የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ወቅታዊ ጉዳዮችን አስመልክተው ለጋዜጠኞች በሰጡት ማብራሪያ ፋሽስቱ አብይ አህመድ ቡድን በሀገሪቱ ሉዓላዊነት ላይ የተቃጣውን የውጭ ኃይሎች ጥቃት ከመከላከል ይልቅ የትግራይ ህዝብን በረሃብ እንዲጠፋ የማድረግ ስራ ላይ ተጠምደዋል ሲሉ ገልጸዋል። ወለጋ ውስጥ የራስን ህዝብ መግደል፣ የትግራይን ህዝብ በረሃብ ማስራብ ላይ የተጠመደ ሰራዊት ነው ያለው። የትግራይን ገበሬ ማዳበሪያ በመከልከል የትግራይን እናቶች በማስራብ ከዛ በፊት በጭፍጨፋ በአስገድዶ መድፈር ያላጠፋውን ህዝብ በረሃብ ሊያጠፋ ዘብ ቆሞ ያለ ሰራዊት አልሸባብ ከዶሎና ከባሬ ባሌ ትልልቅ ተራሮች ድረስ ሲገባ አንዱ ነገር ማድረግ አልቻለም። አሁንም ዋና ትኩረታቸው የትግራይን ህዝብ መቶ ሺዎች የሚቆጠር ሰራዊት ከበህ እህል ከልክለህ አስርበህ ማንበርከክ ነው። በፋሽስት ቡድኑ የጥፋት መንገድ ምክንያት ሀገሪቱ በአስከፊ የፖለቲካ ቀውስ ውስጥ ገብታለች ያሉት አቶ ጌታቸው ረዳ ቡድኑ ራሱ የፈጠረውን ቀውስ ከመፍታት ይልቅ እንደለመደው ችግሩ ወደ ሶስተኛ ወገን የማላከክ ሴራው እየቀጠለበት ስለመሆኑም አንስተዋል። አሁንም ህወሓት እንዲያረገ ህወሓት እንዲያረገ ህወሓት እንዲያረገ ልክ ጭራቅ መጣ ምናምን እንደሚባለው በዛ መልኩ ነው ነገሮችን ለማድበስበስ የተሞከረ ያለው። ይሄ በጣም አደገኛ ነው። አገሪቱ እንደተባለው ነው በሃይማኖት ጉዳይ ጣልቃ መግባት በስፋት ነው የሚታየው። በስፋት ቤተክርስቲያን ይሆን ማንም ድሩዬ ዲያቆን ነኝ እገሌ ነኝ እያለ ቤተክርስቲያን ይሆን እንደፈለገ እንዲያመስ ይፈቅድለታል። ማንም ጠንቋይ ቤተክርስቲያኗን ከላይ ከታች አለማ እንዲተራመስ ይፈቅድለታል። በመስጊድ ጉዳዮች በመጅልስ ጉዳዮች እንደፈለክ ምትርምሱ ትከተው አትሊስት እነዚህ ኤሪያዎች ራሳቸው አንድ ሊያርጉ ብለህ መተው በሚገባ ኤሪያም ሳይቀር እየተገባ ነው እንትን እየተፈጠረ ያለው። ይሄ ኦልሬዲ ዴፕት እንዲኖረው ይሄ ዝቅጠቱ ጥልቀት እንዲኖረው ከማድረግ በዘለለ የኢትዮጵያን ችግር ይፈታል የሚል እምነት የለንም። አቶ ጌታቸው ረዳ በማብራሪያቸው ፋሽስት ቡድኑ በየሚዲያዎቹ እየወጣ እንደሚገባው ቃል ሳይሆን እውነተኛ ሰላም ፈላጊ ከሆነ ያለምንም ማመንታት ወደ ተግባር መግባት እንዳለበትም ገልጸዋል። ሶ እንዳሉት ከልባቸው ለሰላም ድርድር ዝግጁ ከሆኑ ባጠረ ጊዜ ሰላም ነው የሚያዋጣን ብለው ወደዛ መምጣት መቻል አለባቸው። ማጭበርበሩ ነው አይጠቅማቸው። ምክንያቱም አጭበርበሩ ረዥም ጊዜ እንዲሄዱ የሚፈቅድ ኃይል ስለሌለ። አቶ ጌታቸው ረዳ ሰብአዊ እርዳታን በተመለከተ በሰጡት ማብራሪያም ወደ ትግራይ የሚገባውን የሰብአዊ እርዳታ አቅርቦት መጠን በተወሰነ መልኩ መሻሻል ቢያሳይም በነዳጅ ክልከላ ምክንያት ግን ወደ እርዳታ ፈላጊው ሕዝብ ማድረስ እንዳልተቻለ ነው የተናገሩት። ሰኔ ላይ ከነበረው እንትን ሐምሌ ላይ ያለው በጣም የወደቀ ማለት የቀነሰ ነው። ሐምሌ መጀመሪያ ሳምንት ላይ በጣም ዝቅተኛ ነበረ። በሁለተኛው አጋማሽ ላይ ግን ተሻሽሎ 1300 ምናምን አካባቢ የደረሰበት ሁኔታ አለ። ሲል በቂ አይደለም። በቀን 115 መኪና መግባት ይገባል ካልክ ያንን አቬሬጅ አያሟላም። ያው የነዳጁ ጉዳይ ኦልሬዲ እንደንትን ነው ተበልቶበታል። ዲፕሎማሲ ነው የሚፈለገው። 2 ሚሊዮን ሊትር እንድታስገቡ ፈቅደንላችኋል ተብሎ ጭውጫዋ ጭውጫዋ ሆኖ አሁን እነሱም ወጥረው ይዘዋል። ምንድነው የሚያደርጉት እናያለን። ከሁለት ሚሊዮኑ ግን የደረሰ ነገር የለም። ለምን ነዳጅ የገባው እርዳታ እህል ለህብረተሰቡ ተረጁ እንዲዳረስ ለማድረግ የሚያስችል ስራ መስራት ነው። ሰዎች እህል ኖሮ የሚሰቃዩበት ሁኔታ እየተፈጠረ ነው። የትራክ ቁጥር ቢሻሻልም መሻሻል ተብሎ ሊገለጽ አይችልም።